እዚ ቪዲዮ ላይ የምናየው በኢኮሲስተም ወይም ደግሞ የድምጽ ነጸብራቅ ወይም የድምጽ ነጥሮ መመለስን እንዲሁም የገደል ማሚቶ ይያልን የምንጠራውን ሲስተም ማለት ነው። በመጠቀም ድምጹ በተፈጠረበት ቦታና ያ ድምጹ ነጥሮ እንዲመለስ ባደረገው አካል መካከል ምን ያክል ርቀት አለ የሚለው ነገር ኢቫሉዌት ማድረግ የምንችልበትን ጥያቄ ነው የምናየው። ጥያቄው የሚለው ምንድነው? How far away should a cliff be from a source of sound to give an echo in 4 seconds ይላል። ስለዚህ ያላላለው ምንድነው? አንድ ድምጽ ከሆነ ቦታ ሆኖ ተፈጥሮ ከዛ ያ ድምጹ የሆነ ነገር ጋር ተጋጭቶ በዚህ ኬዝ አሁን ገደል እንለው እንችላለን እንደም ክሊፍ እንለው እንችላለን እዛ ጋር ተጋጭቶ ለመመለስ 4 ሰከንድ ቢወስድበት ኖሮ ድምጹ በተፈጠረበትና ይሄ ሲስተም ወይም ደግሞ ይሄ ሪፍሌክት አድርጎ የሚመልሰው ክሊፍ ይያልን የምንጠራው ወይም ገደል ይያልን የምንጠራው ቦታ በሁለቱ መካከል ሊኖር የሚችለው ርቀት ምን ያክል ይሆናል ነው የሚለው። ስለዚህ ከዚህ በተጨማር አንድ ነገር ተሰጥቶናል። The temperature is 30 degrees centigrade የሚልም ተሰጥቶናል። ያ ማለት በጊዜው የነበረው መጠነ ሙቀትም 30 ዲግሪ ሴንቲግሬድ ነው ተብሎ ነው የተሰጠ ማለት ነው። አሁን ጥያቄውን በደንብ አንደርስታንድ ለማድረግ ልክ እንደምታዩት ነው ልጅቷ እዚህ ሆና ለምሳሌ ድምጿ ልክ እንደዚህ አወጣች ከዛ በኋላ ድምጿ ሄደ ሪፍሌክት አደረገ ከዛ በኋላ እሷ መስማት ቻለች ማለት ነው ድምጹ። ስለዚህ ይሄ ሁሉ የሆነው በአራት ሰከንድ ውስጥ ነው። ስለዚህ ድምጹ ተፈጠረ ከዛ ሄደ ሲሄድ ያ ማለት አራት ሰከንድ አጠቃላይ ከወሰደበት ሲሄድ 2 ሰከንድ ሲመለስ 2 ሰከንድ ነው ማለት ነው የወሰደበት። ስለዚህ ይሄ ሲሆን ምንድነው የተባለ ያለው ማለት ነው በሁለቱ መካከለ ያለው በገደሉና በልጅቷ መካከለ ያለውን ርቀት ነው ፈልጉም ይላል። ነገር ግን ይሄን ርቀት ለመፈለግ እንደምታዩት ነው ጊዜው ብቻ ነው የተሰጠን። ስለዚህ ስፒዱም ሆነ ዲስታንሱ የሚታወቁ ነገሮች አይደሉም ማለት ነው። ሶ እንደዚህ በሚሆንበት ጊዜ እንዴት አድርገን ኢቫሉዌት እናደርግም እንችለው? አሁን እዚህ በደንብ ማየት ያለብን ነገር ምንድነው the temperature is 30 degrees centigrade አይደል የሚለው። ስለዚህ በጊዜው የነበረው የአየሩ መጠነ ሙቀት 30 degrees centigrade ከሆነ በዚህ 30 ዲግሪ ሴንቲግሬድ ሊኖረው የሚችለው የሳውንድ ስፒድ በዛ አየር ላይ ሲጓዝ ምን ያክል እንደሆነ ማወቅ ይቻላል። ስለዚህ ያ እንዴት ነው የሚታወቀው? ቴምፕሬቸሩ ከተሰጠን በሌላ መንገድ ስፒድን ማግኘት እንችላለን ማለት ነው። ስለዚህ ስፒድን አገኘን ማለት ደግሞ ስፒድ ከተገኘ ታይሙ ይታወቃል። ስለዚህ ምንድን ብቻ ነው የማይታወቀው ማለት ነው? የማይታወቀው ዲስታንስ ብቻ ነው ማለት ነው። ምክንያቱም ዲስታንስን ስፒድንና ታይምን ማገናኘት የምንችልበት ፎርሙላ ስላለን ማለት ነው። ያ ምንድነው? ለምሳሌ speed is equal to ምን አድርገን ነው የምንሰራው? distance over time አድርገን አይደለም የምንሰራው? ስለዚህ እንደዚህ አድርገን መስራት እንችላለን። ስለዚህ ከሶስቱ ፓራሜትሮች ውስጥ ሁለቱ ከታወቁ አንደኛውን ማወቅ እንችላለን ማለት ነው። ስለዚህ distance ነው የምናገኘው። distance ለማግኘት ግን መጀመሪያ speed-ን ማወቅ አለብን። ስለዚህ speed-ን እንዴት አድርገን evaluate እናደርጋለን ከዛ በኋላ እንዴት አድርገን ደግሞ distance-ን መጨረሻ ላይ እናገኛለን የሚለውን የምናየው ይሆናል ማለት ነው። ስለዚህ ወደ ቀጣዩ አሰራራችን እንሂድ። ስለዚህ አሁን የኛ ስራ የሚሆነው ምንድነው? የመጀመሪያ ስራችን given እናውጣ። አሁን given ካወጣን በኋላ ወይም የተሰጣንን ካወጣን በኋላ የተጠየቁት ነገሮች እንዴት ኢቫሉዌት እናደርጋለን የሚለውን ያለን። አሁን የተሰጠ ምንድነው? given time ተሰጥቶናል። time is equal to ስንት ነው? 4 seconds ተሰጥቶናል። ከዛ በኋላ ሌላ ምን የተሰጠ ነገር አለ? ከtime ቀጥሎ ደግሞ temperature ተሰጥቶናል። ስለዚህ temperature is equal to 30 degree ሴልሺየስ or degree centigrade ነው እንችላለን። እነዚህ ሁለቱ ነገሮች ተሰጥተዋል። ከዛ የተጠየቀው ነገር ምንድነው? የተጠየቀው ወይም ደግሞ required ብለን የምንወስደው ነገር ስናይ required የተጠየቀ በእንጽፋለን። ከዛ በኋላ የተጠየቀው ምንድነው? how far away ነው የሚለን አይደለ? how far away should a cliff from a source of sound? ያ ማለት እዚህ ጋር ድምጹ ነጥሮ የተመለሰበት ገደል አለን እዚህ ጋር። ስለዚህ ይሄ የገደሉ ቦታ እዚህ ጋር እንደምታዩት ይሄ የገደሉ ቦታ እዚህ ያለው ፓርት ማለት ነው። ከልጅቱ ድምጽ ከተፈጠረበት ቦታ እስከ ገደሉ ቦታ ያለው ምን ያክል ርቀት ነው የሚለን፣ በምን ያክል ርቀት ውስጥ ነው ያለው ነው የሚለን። ስለዚህ እንጠይቅ ነው። ስለዚህ ይሄን ለመስራት አሁን ምን ማድረግ እንችላለን ማለት ነው? አሁን ዲስታንስ ነው የጠየቅ ነው ማለት ነው። ባጭ ዲስታንስ ተጠይቀናል። ስለዚህ ይሄን ዲስታንስ ለማግኘት አሁን እዚህ ጋር የተሰጠን ታይም ምንድነው? ይሄን ካያችሁት ድምጹ ነጥሮ ለመመለስ የወሰደበት ጊዜ ነው አስቡት። ስለዚህ ሲሄድ የሆነ ጊዜ ይወስዳል፣ ሲመለስ ደግሞ የሆነ ጊዜ ይወስዳል። እኩል ጊዜ ነው የሚወስደው። ስለዚህ 4 ሰከንድ አጠቃላይ ከወሰደ ሲሄድ 2 ሰከንድ ሲመለስ 2 ሰከንድ ነው ማለት ነው የወሰደበት። ስለዚህ በአጠቃላይ አሁን ለምሳሌ እዚህ ጋር T1 ብለን ብንጽፈው T1 ሲሄድ 2 ሰከንድ ነበር የወሰደበት ማለት ነው። ሲመለስ ደግሞ ድምጹ ወደ ኋላ ሲመለስ ደግሞ T2 ወይም ደግሞ በዚህ ኬዝ
2 ሰከንድ ይወስድበታል ማለት ነው። አጠቃላይ ደግሞ የጠየቅነው ዲስታንስ ከዚህኛው ፖይንት እስከ ዚህኛው ፖይንት ያለችዋን ዲስታንስ ነው የጠየቅነው። ስለዚህ ይሄ ከሆነ እንዴት ነው መስራት የምንችለው? ይሄንን speeds of sound ላይ ለመስራት ከፈለግን የመጀመሪያ ስራችን የሚሆነው ይሄን የማይታወቅ ዲስታንስን ከሚታወቁ ነገሮች ጋር ማገናኘት ነው። ስለዚህ አሁን ወደ ሶሉሽናችን እንሄዳለን። ስለዚህ ሶሉሽን ወይም መፍትሄ ወይም አሰራር ልንለው እንችላለን። አሰራር ምን ይመስላል የሚለውን እንይ። ስለዚህ ይሄን ለማድረግ እንደሚታወቀው speed of sound is equals to በዚህ ጊዜ echo በሚፈጠርበት ጊዜ ወይም ደግሞ የገደል ማሚቶ ይያልን በመንጠራው ጊዜ ምንድነው የሚያደርገው ማለት ነው። ልክ አንድ ድምጽ ወደ ሆነ ቦታ ይሄዳል፣ ከዛ ሪፍሌክት አድርጎ ይመለሳል። ስለዚህ አጠቃላይ የሚወስደው የተጓዘው ዲስታንስ ይኖርና ስለዚህ አጠቃላይ የተጓዘው ዲስታንስ የሚሆነው 2 times s ይሆናል over አጠቃላይ የወሰደበት total time። ስለዚህ total time አሁን እዚህ ጋር t የምንለው total time ነው which means t1 እና t2 ተደምራለው ማለት ነው። ስለዚህ ይሄ ነው የሚሆነው። ይሄ ማለት ደግሞ ልክ እዚህ ጋር ዲስታንስ ማግኘት ከፈለግን ምን ማድረግ እንችላለን? ይሄን over 1 አርከን ክሪስ ክሮስ ብናደርገው ምንድነው የሚሆነው ማለት ነው። 2 times s is equals to ምንድነው ማለት ነው? v times total time ይሆናል። ስለዚህ ዲስታንስ ብቻውን እንዲቀር ይሄንንም ለሁለት ይሄንንም ለሁለት ማካፈል እንችላለን ማለት ነው። ከዛ በመጨረሻ ምን ይቀርልና ማለት ነው? ዲስታንስ is equals to ምን ይሆናል ማለት ነው? v times t over 2 ይመጣል። ስለዚህ አሁን ይሄንን ዲስታንስ ለማወቅ የማይታወቀው ስፒድ ብቻ ነው ማለት ነው። ይችኛዋን ስፒድ አናቃተም። ስለዚህ ይችኛዋን ስፒድ ብለን እንጽፋት እንችላለን። እቺ ስፒድ ዋናች ስለዚህ ስፒድ ይሆናል። ስፒድን ካወቅን ዲስታንሱን በቀጥታ ካልኩሌት ማድረግ እንችላለን ነው የሚለው። አሁን በዚህ ግን ስፒድ ስላልተሰጠ ነው። ይሄንን አሁን እንስራው። ታይሙን ሰብስ አርገን እንስራ። ሰብስ አርገን እንሰራ ምን ይመጣ ማለት ነው? s is equals to v times t ስንት ነው በዚህ ኬዝ? ተቀለይ ታይሙ 4 ሰከንድ አይደለ? ስለዚህ 4 ሲካፈል ለ2 ይመጣል። ስለዚህ 4 ለ2 ብታካፈሉ ስንት ነው የሚመጣው ማለት ነው? 2 ነው የሚመጣው። ስለዚህ በአጠቃላይ s ስንት ይሆናል ማለት ነው? በአጠቃላይ s ስንት ይሆናል ማለት ነው? 2 times v መጣ ማለት ነው። v-ን ካገኘን በቀጥታ ምን ማድረግ እንችላለን ማለት ነው? v-ን ካገኘን በቀጥታ ከሁለት ጋር ብናባዛው ዲስታንሱን ይሰጠናል ማለት ነው። ግን v-ን አናውቅም አሁን። ስለዚህ v-ን እንዴት አድርገን ኢቫሉዌት እናደርግ? አሁን እዚህ ጋር እንደምታዩት ድምጹ እየተላለፈ ያለው በአየር ላይ ነው አይደለ? ድምጹ የሚተላለፈው በአየር ላይ እየተላለፈ የሚሄደው። ስለዚህ በአየር ላይ ከሆነ እየተላለፈ ያለው ድምጽ ደግሞ በአየር በሚተላለፍበት ጊዜ በቴምፕሬቸሩ አፌክት ስለሚደረግ ከቴምፕሬቸሩ አንፃር የተለያየ ይሆናል አይደለ? ስለዚህ ቴምፕሬቸሩ 30 ዲግሪ በሚመጣበት ጊዜ 30 ዲግሪ ሴንቲግሬድ በሚመጣበት ጊዜ የስፒድ ኦፍ ሳውንድ ምን ያክል ይሆናል የሚለውን ኢቫሉዌት ማድረግ አለብን ማለት ነው መጀመሪያ። ስለዚህ ተጨማሪ ነገር መስራት አለብን እዚህ ላይ። አሁን ይሄንን ለመስራት አንድ ፎርሙላ አለን። ይሄ ፎርሙላ እዚህ ጋር ማየት እንችላለን። ምንድነው የሚለን? ስለዚህ speed of sound in air አይደለ? At any temperature እዚህ ጋር ዩት v at any temperature is equals to initial speed v not plus 0.6 times temperature over 1 degree centigrade ነው የሚለን። ባጭሩች ምን ብለን እንጽፋታለን መሰራችሁ? speed at a given temperature is equals to initial speed ያ ማለት initial speed ያልን የምንጠራው ምን መሰራችሁ? በዚህ ኬዝ ወይም v not የምንለው የስፒድ ኦፍ ሳውንድ አት 0 ዲግሪ ሴንቲግሬድ ላይ ያለው ነው። ስፒድ ኦፍ ሳውንድ ደግሞ v ወይም ስፒድ ኦፍ ሳውንድ አት 0 ዲግሪ ሴንቲግሬድ ደግሞ ስንት ነው? 331 ሜትር ፐር ሰከንድ መሆኑ ይታወቃል። ይሄ ይታወቃል፣ የሚታወቅ ነገር ነው አት 0 ዲግሪ ሴንቲግሬድ ላይ ማለት ነው። ስለዚህ v አት 0 ዲግሪ ሴንቲግሬድ ፕላስ ምን ማድረግ እንችላለን ማለት ነው በዚህ ኬስ? ስለዚህ v አት 0 ዲግሪ ሴንቲግሬድ ፕላስ 0.6 ሲባዛ በተሰጠው ቴምፕሬቸር ማድረግ እንችላለን። እስነ ኦቨር 1 ዲግሪ ሴንቲግሬድ የሚለን ከላይ ያለውን ዩኒት ለማጣፋት የምንጠቀምበት ነገር ስለሆነ ነው እንጂ እዚህ ጋር የሚያመጣው ለውጥ የለም። ምክንያቱም ማንኛውንም ቁጥር በአንዴ ብታካፍሉት የሚያመጣው ለውጥ የለም። ዩኒቱን ብቻ እንዳንሳሳት መጠንቀቅ አለብን። ስለዚህ ስፒድ አት ቴምፕሬቸሩ ስንት ነው እንጠይቅ ነው። ቴምፕሬቸሩ 30 ዲግሪ ሴንቲግሬድ ላይ ስፒድ ማግኘት አለብን። እሱን ስፒድ ካገኘው በኋላ ነው ዲስታንስ ማግኘት የምንችለው። ስፒድ አት 30 ዲግሪ ሴንቲግሬድ ላይ እዚህ ኳልስ ምን ይሆናል ማለት ነው? 331 ሲደመር 0.6 ሲባዛ ቴምፕሬቸሩ ስንት ነው? በዚህ ኬዝ የቴምፕሬቸር ስንት ነው? 30 ነው የተሰጠን። ስለዚህ እነዚህን ቁጥሮች አባስተን ካገኘን ምን ማግኘት እንችላለን ማለት ነው? ስፒዱን ማግኘት እንችላለን ማለት ነው። ስለዚህ ስፒድ አት 30 ዲግሪ ሴንቲግሬድ ኢዝ ኢኳልስ ቱ 331 ሲደመር አሁን እሺኛው ነው
0.6 ሲባዛ በ30 ሚለውን 0.6 ማለት 6/10 ነች አይደል? ስለዚህ 6/10 ሲባዛ በ30 ማድረግ እንችላለን። ከዛስ እቺ 0 እቺኛን 0 ታጠፋለናለች። ከዛ ምን ቀረች? 6 ሲባዛ በ3 6 ሲባዛ በ3 ደግሞ ስንት ነው? 18። ስለዚህ v is equal to ስንት ይመጣልና ማለት ነው? 331 እና 18 መደመር ነው ማለት ነው። ስለዚህ ሁለቱን እንደምር። አሁን ሁለቱን እዚህ ጋር ቁልቁል እንደምራቸው ስንት ይመጣል? 331 ሲደመር 18። ስለዚህ 1 እና 8 9 3 እና 1 4 3 ወደ ታች ተወርዳለ። ስለዚህ 349 ይሆናል ማለት ነው። ስለዚህ ይሄንን አጠቃላይ ብትደምሩት vt ስንት መጣ ማለት ነው? 349 ሜትር ፐር ሰከንድ። ዩኒታችን ምን ጊዜ በሜትር ፐር ሰከንድ ነው ይመጣል። ስለዚህ እቺ vt ማለት ወይ v at a given temperature እንደማለት ነው እንጂ ከዚችኛዋ velocity ጋር አንድ አይነት ነው። ከዚችኛዋ ጋር ተመሳሳይ ናቸው። እሺ እቺኛዋ speed ማለትና እቺኛዋ speed ማለት አንድ አይነት ናቸው። እዚህ ጋር vt ያልነው at a given temperature መሆኑን ለመለየት ተጠቅመንበት ነው እንጂ v ብለን መውሰድ እንችላለን ማለት ነው ባጭሩ። ስለዚህ v is equal to 349 ሜትር ፐር ሰከንድ መጣ። አሁን እቺኛዋን v ካገኘን በኋላ የትኛው ፎርሙላ ጋር መጣት እንችላለን? እዚችኛዋ ጋር። እዚህ ፎርሙላ ላይ ካስገባን ማን ማግኘት እንችላለን ማለት ነው? ዲስታንሳችንን ማግኘት እንችላለን ማለት ነው። ስለዚህ ዲስታንስ is equal to 2 times v ነው አሚ 2 ምንድነው እዚህ ጋር? እዚህ ጋር ካያችሁት t በሰከንድ ነው የሚገለጸው። ስለዚህ 4 ሰከንድ ነበረን፣ ዩኒት ሰከንድ አለን እዚህ ጋር እንዳንረሳት በኋላ ላይ። ስለዚህ እዚህ ጋር 2 የምትባል ሰከንድ አለችን። ስለዚህ 2 ሰከንድ ሲባዛ ቬሎሲቲያችን ስንት መጥቶልናል? 349 ሜትር ፐር ሰከንድ መጣ። ስለዚህ እኛዋ ሰከንድ እኛዋ ሰከንድ ስለምታጣፋ መጨረሻ ላይ ዲስታንሳችን በሜትር እንደሚመጣ ይታወቃል። ስለዚህ ምን ይሆናል ማለት ነው? 2 ሲባዛ በ349 ሜትር። ስለዚህ እነዚህን ቁጥሮች ካባዛን ምን እናገኘ ማለት ነው ባጭሩ? ዲስታንሳችንን እናገኘ ማለት ነው። ስለዚህ ዲስታንስ ኢዝ ኢኳል ቱ ሁለቱን እናባዛ። አሁን 349ን በስንት እናባዛው ማለት ነው? በ2 እናባዛው። ሲባዛ በ2 እሺ፣ 2 ጊዜ 9 ስንት ነው? 18 አንድ አለን። 2 ጊዜ 4 8 ከአንድ ጋር 9 2 ጊዜ 3 6 698 698 ሜትር መጣ ማለት ነው። ስለዚህ የመጨረሻ መልሳችን ነው የሚሆን። አሁን እዚህ ጋር በደንብ ማየት መቻል ያለብን ይሄንን ዲስታንስ ለማግኘት ሁለት ስቴፕ ነው የሄድነው። ለምንድነው ሁለት ስቴፕ የሄድነው? አሁን መጀመሪያውኑ እዚህ ጋር ያገኘናት ስፒድ ተሰጥታን ብትሆን ኖሮ ያ ማለት v 349 ነው ተብሎ ተሰጥቶን ቢሆን ኖሮ በቀጥታ ምን ነበር የምናረገው? v አለን። ስለዚህ v ስላለን በቀጥታ እዚህኛው ጋር ካሉት ፎርሙላ ጋር በማቀናጀት ዲስታንስ ማግኘት እንችል ነበር፣ ወይም ደግሞ ያቃለን ነው ነበርና ስለዚህ ጋር s is equal to times v ብለን በዚህ መስራት እንችል ነበር። ነገር ግን ከስፒዱ ይልቅ የተሰጠ ምንድነው ማለት ነው? ቴምፕሬቸር ተሰጠን። በደንብ ይዩት እንግዲህ ቴምፕሬቸር ተሰጠ። ስለዚህ ቴምፕሬቸር ከተሰጠ የግድ ያ ቴምፕሬቸር ደግሞ ከታወቀ ምኑን ማግኘት እንችላለን ማለት ነው? ስፒድ ማግኘት እንችላለን። ልክ እዚህ ጋር እንደሰራን አሁን ቴምፕሬቸር ስለተሰጠናለችን ፎርሙላ ተጠቀምን። ስለዚህ ይቺን ፎርሙላ ተጠቀምን፣ ቴምፕሬቸር ተሰጥቶን ነበረ። ስለዚህ በዛች ቴምፕሬቸር ጋር የድምጽን ፍጥነት ለማወቅ የሚረዳን ይሄ ፎርሙላ አለ። ይሄን ፎርሙላ ደግሞ ስንሰራ የትኛውም ጋር ስትሰሩ ስፒድን ከተጠየቃችሁ ስፒድ አት ጊቭን ቴምፕሬቸር v ከሆነ የምንፈልገው vt is equal to 331 ሲደመር 0.6 ሲባዛ በቴምፕሬቸር ነው የሚሆነው። ያ ማለት ስፒዱ የተሰጣችሁ የድምጹ ስፒድ በማንኛውም ቴምፕሬቸር በ10 በ20 በ30 ዲግሪ ሴንቲግሬድ እየተባለ ቴምፕሬቸሩ ቢሰጣችሁ፣ ስለዚህ በዛ ቴምፕሬቸር ላይ ያለው ስፒድ ይሄ ነው የሚሆነው። ያንን ስፒድ አገኘን ማለት ነው፣ ይታወቃል ማለት ነው። በሌላ መንገድ ቴምፕሬቸር ተሰጠኝ ማለት ስፒዱን አውቃለሁ ማለት ነው። ያንን ስፒድ ካገኘው ደግሞ ስፒድና ታይም ከተሰጠ ደግሞ ዲስታንስ ማግኘት እንችላለን። ምክንያቱም ያንን ለማግኘት እዚህ ጋር ካሉት ከሶስቱ ፓራሜትሮች v is equal to 2s over t አይደለ አድርገን የምንሰራው over total time። ስለዚህ ከነዚህ ውስጥ ከሶስቱ ቫሪያብሎች ሁለቱ ከታወቁ ማንኛውንም ቫሪያብል መስራት ስለምንችል ማለት ነው። በደንብ አድርጋችሁ አንደርስታንድ አድርጉት። ምናልባትም እንደዚህ አይነት ተመሳሳይ ጥያቄዎችንም እየሰራችሁ እንደዚህ አይነት ኮንሰፕቶችን እንዴት አድርገን መስራት እንችላለን፣ ከዛ ቴምፕሬቸር እና ስፒድ እንዴት ነው ደግሞ የሚገናኙት የሚለውንም ደግሞ የተለያዩ ቪዲዮዎችንም እዚሁ ላይ በማየት ማዳበር ትችላላችሁ ማለት ነው። ስለዚህ ለዛሬው የነበረን ቪዲዮ ይህን ይመስላል። ሰላም ቆዩ።